ኢትዮጵያ ሌላ የምስራሽ ሰምታለች። ከሶማሊያ የኢትዮጵያ ጦር ለቆ ላይወጣ የሚችልበት እድል እንዳለ ተነግሯል የኢትዮጵያ ጦር ከሶማሊያ ለቆ ወጣ ማለት ሶማሊያን ዳግም ወደ ትርምስ ዳግም ወደ ሀገራና መንግስት አልባነት ይዳርጋታል ያስባለውን ሰሞንኛ ጉዳይ እናነሳለን ጅቡቲም ዝምተዋን ሰብራ ድምጿን ሰምታለች ጠቅላይ ሚኒስትር አብይ አህመድ ከአንድ ወር በኋላ ወደ ጅቡቲ ያመራሉ የጠቅላይ ሚኒስትሩ የጅቡቲ እና ጅቡቲ እንዲሄዱ የሚያደርጋቸው ጉዳይ ብሎም ደግሞ የጅቡቲ የሰሞንኛ ምላሽ ለግብጽ ሌላ መርዶ የሚገበ ሰባሪ ክስተት ሆኗል በመረጃ ሰዓታችን ይቃኛል እስራኤል ጨርቋን ጥላብዳለች ዳለች አመንኩት ያለችው እየካዳት ይገኛል የፈረንሳይ መንግስት አቋም ያስደነገጣት እስራኤል ከወዲሁ ድምጿን ሰምታለች ከዚህ ጋር በተገናኘና እናነሳለን። በሌላ በኩል ደግሞ ፕሬዝዳንት ቮሎድሚር ዘለንስኪ ድል በድል ሆኛለሁ ቢሉም ፕሬዝዳንት ፑቲን ግን በሌላ በር በተው እርሳቸውን ጉድ እየሰሯቸው ይገኛሉ የሁለቱ ፕሬዝዳንቶች ሰሞንኛ ወግን በመረጃ ሰዓታችን እንቀኛለን ሰላም ጤናና ፍቅር በያላችሁበት ይሁን ውድ አዲስ ሊ ኒውስ ቻናል ቤተሰቦች እንደምሰንብታችሁልናል በዛሬው የመረጃ ሰዓታችን በምግቢያችን ያነሳናቸውን አንኳር ቀጠናዊና ዓለም አቀፋዊ ጉዳዮች በዝርዝር እየተመለከትን እንዘልቃለን እስከ ፍጻሜው አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛችኋለን በቅድሚያ ግን ለቻናሉ አዲስ ከሆኑ ቻናሉን ሰብስክራይብ ያድርጉ ቪዲዮን ላይክ ሼር በማድረግም ወዳጅ ቤተሰብ እንዲሆኑ አክብሮት አይገብዣችን ነው መልካም ጊዜ ውጥረትና ትርምስ ብሎም እሰጣ አገባ በማይለየው የሰሞንኛው የምስራቅ አፍሪካ ጉዳይ ጅቡቲ ኢትዮጵያ ሶማሊያ ሶማሌላንድ ብሎም ግብፅ ያለ በርካቶችን ከወዲያ እያላተመ በሚገኝበት በዚህ ወቅት ላይ ከመቼውም ጊዜ በላቀ መልኩ ኢትዮጵያን ውጥረቱ ለማስገባት የሚደረጉ ውጥረቶች የከሸፉ በአንጻሩ ኢትዮጵያ በድል እየወጣች ያለው መስሏል የጅቡቲ የምስራች በዚያ ላይ ደግሞ የተባበሩት መንግስታት ድርጅት ያቀረበው የሰሞንኛ የሀሳብ መንገድና ሌሎች ተያዥ ጉዳዮች ኢትዮጵያን የድል ጎዳና ላይ ወስደዋታል የሚሉ መላምቶች እየወጡ ይገኛሉ ይህ መረጃ በዛሬ መረጃ ሰዓታችን በስፋት ሲቀኝ የመካከለኛው ምስራቅና እና የምስራቅ አውሮፓ ጉዳይን በማስቀደም ግን የመረጃ ክፍለ ጊዜያችን ጅማሩን ያድርጋል እስከ ፍጻሜው ከኛ ጋር እንድታደርገው ከልብ እንጋብዛለን የምስራቅ አውሮፓ ጉዳይ አሁንም ተጠናክሮ ቀጥሏል ኬቭ የሞስኮን ግዝጋሴ ለማስቆም አጋሮቿ ረዥም ርቀት ተምዘግዛጊ ሚሳኤሎችን እንድትጠቀም እንዲፈቅዱላት አሁንም በብዙ ይወተወተች ትገኛለች የሩሲያ ጦር አውሮፕላን መትቼ ጥያለው ስትልም ከዚህ ውትወታው ማግስት ተረምጣለች ቦምብጣ አውሮፕላኖቹ በዶኔስክ ግዛት ኮስቲያንቲኒቪካ ከተማ ነው ተመቶ የወደቀው የተባለው የዩክሬን መገናኛ ብዙሃን ሶስት አውሮፕላኑ ተመቶ ሲወድቅ ያረፈበትን መኖሪያ ቤት በእሳት ማያያዙ ዘግበዋል የአውሮፕላኑ ቁርጥራጭዎቹን የሚያሳይ ምስሎችም ተለቀዋል ሩሲያ በበኩላ በምስራቃዊ ዩክሬን በዶኔስክ ግዛት ተጨማሪ መንደር መቆጣጠሯን ገልጻለች የአገሪቱ መከላከያ ሚኒስትር ዛሄል ድሮሄ የተባለችው መንደር በሞስኮ እጅ መግባቷን ይፋ ማድረጋቸውን አሶሺትር ፕረስ ዘግቧል ሩሲያ ከአራት ቀናት በፊት ከዚህ ሄላንድ ሩሄ በ33 ኪሎ ሜትር ርቀት የምትገኘውን ቡልደሄዳር ከተማ ከሁለት ዓመት ብርቱ ጦርነት በኋላ መቆጣጠሯ የሚታወስ ነው ሩሲያ ካጠቃላይ ዓመታዊ በጀቷ ከ3200 በላይ የሚሆነውን ለመከላከያ በመድበችበት በዚህ ወቅት ላይ አቅሟ ፈርጣማ ክንዷን ብርቱ የሆነላት ይገኛል ዩክሬን ከምዕራባን የሰጧትን ረዥም ርቀት ተምዘግዛጊ ሚሳኤሎችን የሩሲያን ግዛት ለቀው መግባት ለማድረስ እንዲውሉ ስትል ሞት ብትቀጥልም እስካሁን የረባ ምላሽ አላገኘችም ፕሬዚዳንት ቮሎዲሚር ዘለንስኪ ይህኑ ጥያቄያቸውን ከስድስት ቀናት በኋላ በሚደረገው የራምስቴን ቡድን ስብሰባ ላይ እንደሚያነሱት በኤክስ ገጻቸው አስፍረዋል ተብሏል ለኬቭ የጦር መሳሪያ ድጋፍ የሚያደርጉት ሀገራትን በአባልነት ይዘው ራምስቴን ቡድን 25ኛውን ስብሰባ ለመጀመሪያ ጊዜ በመሪዎች ደረጃ እንደሚካሄድ ነው የተነገረው 32 የሰሜን ጦር ቃል ኪዳን ድርጅት ኔቶና 25 ሌሎች ሀገራትን በድ ምሮ 57 ሀገራትን ያካተተው ቡድኑ በሚያደርገው ምክክር ዘለንስኪ የኬቭን የድል እድ እንደሚያቀርቡ ገልጿል የድልቅዱ ዝርዝር ጉዳዮች እስካሁን በይፋ ባይወጡም ዩክሬን አባል የማድረግና ሩሲያን በረዥም ርቀት ሚሳኤል የማጥቃት የሚለው ተካተውበታል ተብሏል ከዚህ ቀደም ወደ ነጩ ቤተመንግስት ገስግሰው የጦር እቅድ ያሉትን ለፕሬዚዳንት ባይደን እንደሚያቀርቡ ሲነገር ነበር አሁን ደግሞ ይህን እቅዳቸውን በሌላ መድረክ ላይ ለማቅረብ ልባቸው ተነሳስቷል ወደ መካከለኛው ምስራቅ ጉዳይ የተሻገርን የኔታናሁ ጽፈት ቤት ከእስራኤል ጎን ያልቆመ ማንኛውም አጋር ሀገር ኢራንና አጋሮቿን እንደደገፈ እቆጥረዋለሁ ሲሉ ተደምጧል ል ኢማኑኤል ማክሮን የጦር መሳሪያ ማቀብ ጥሪ አሳፋሪ ሲሉ የወነጀሉበትና የወቀሱበት ጉዳይ ለዚህ ምክንያታቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታናሁ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን እስራኤል በጋዛ ጦርነት የምትጠቀመው የጦር መሳሪያ አቅርቦት እንዲቆም ያቀረቡትን ጥሪ አ ያቃጥለውታል ፕሬዚዳንት ማክሮን ከፈረንሳይ ኢንተር ሬዲዮ ጋር ባደረጉት ቆይታ ወደ ፖለቲካ መፍትሄ የመመለስ ጉዳይን ቅድሚያ የምንሰጠው ነው ስለ ጋዛ ጦርነት የሚደረግ መሳሪያ አቅርቦት መቆም አለበት ሲሉ እናገራቸውን ቢቢሲ ዘግቧል ፕሬዚዳንቱ በፓሪስ በተካሄደው ስብሰባ ላይ የተኩስ አቁም ጥሪዎች ቢደረጉም የጋዛ ጦርነት መቀጠል እንዳሳሰባቸው ተናግረው ነበር ፕሬዚዳንት ኢማኑኤል ማክሮን አክለውም የእስራኤል የእግረኛ ጦር ሊባኖስን ማስገባት ውሳኔ ተችተዋል ኔታናሁ አሳፋሪ ናችሁ ሲሉ ለማክሮንና በእስራኤል ላይ የጦር መሳሪያ ማዕቀብ እንዲጣል ጥሪ ላቀረቡት ምዕራባውያን መሪዎች ምላሻቸውን ሰጥተዋል በጽፋት ቤታቸው የተለቀቀው ቪዲዮ መልእክት እስራኤል ብትደግፍም ባትደግፍም ማሸነፏ አይቀርም ያሉት ኔታናሁ የመሳሪያ ማዕቀብ ጥሪን አሳፋሪ ሲሉ ገልጸውታል ኢማኑኤል ማክሮን ፈረንሳይ ለእስራኤል የጦር መሳሪያ እያቀረበች አለመሆኑንም ተናግሯል ማክሮን አክሎም እየተሰማን አይመስለንም ስህተት ይመስለኛል ጦርነት ወደ ጥላቻ እያመራ ነው ብለዋል ከዚህ በተጨማሪ ማክሮን በሊባኖስ ያለውን ውጥረት ማርገብ ቅድሚያ ሰ ሊያጋጣው ይገባል ያሉት ሊባኖስ ሌላኛዋ ጋዛ መሆን የለባትም ሲሉ ተደምጧል ኢማኑኤል ማክሮን የኔታናሁ ጽፈት ቤት ከእስራኤል ጎን ያልቆመ ማንኛውም ሀገር ኢራንና አጋሮቿን እየደገፈ ነው የሚል አቋም እንዳለው በምላሹ አረጋግጧል ማክሮን በ19ኛው የፈረንሳይኛ ተናጋሪዎች ወይም ደግሞ ፍራንኮፎን ስብሰባ ላይ አሜሪካ ፈረንሳይ በሊባኖስ ተኩስ አቁም እንዲደረግ ጥሪ ቢያቀርቡም ኔታናሁ ስተት ተሰርተዋል ለእግረኛ ጦር ዘመቻ ሀላፊነቱን ይወስዳሉ ብለዋል እስራኤል በሊባኖስ የእግረኛ ጦር ዘመቻ የከፈተችው የሄዝቦላ መሪ ነስረላሃ የገደለችበትን ጨምሮ ለሁለት ሳምንታት በተከታታይ የየር ጥቃት ከፈጸመች በኋላ ነው እስራኤል በሊባኖስ ዋና ከተማ ቤሩት እየፈጸመች ያለው ጥቃት አሁንም ቀጥሏል ወደ ምስራቅ አፍሪካ ጉዳይ መለስ እንላለን ለሶማሊያ ቀጣይ የጸጥታ ሁኔታ ውሳኔ ወሳኝ ነው በተባለው ሳምንት በዋሽንግተንና በኒውዮርክ የተካሄዱ ውይይቶች በሶማሊያ አፍሪካ ህብረት ድጋፍ ተልእኮ የሚደረግ ዝግጅት በአስቸኳይ መፈጸም እንደሚኖሩበት አጽንት ሰጥቷል በሶማሊያ የሚንቀሳቀሰው አልሸባብን ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ሉኡክ በጊዜያዊነት የተካው የአፍሪካ ህብረት ችግር ልዑክ አትሚስ በመጪው ጥር ወር የስራ ጊዜው ይጠናቀቃል የሶማሊያ መንግስት ከኢትዮጵያ ጋር ያለውን ውጥረት በማባባስ ውስጣዊ የፖለቲካ ችግር ለመሸፈን እየተጠቀመበት ነው ሲሉ ከዚህ ቀደም አምባሳደር ታዬ በአንድ መድረክ ላይ ተናግረው ነበር የሰላም አስከባሪ ኃይል በሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር ኢትዮጵያ ከሶማሊላንድ ጋር የተፈራረመችበትን የወደብ መግባቢያ ስምነት እስካልሰረዘች ድረስ በአዲስ ልኡክ ውስጥ ምጦሯ እንዲሳ ተፍ አልፈቅድም ያለችው ሶማሊያ በአቋሟ ጸንታለች የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስር ዓመታት ሽብርተኝነት ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰ ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ ብቻ እንዲፈቱ ማሳሰቡን የአሜሪካ ድምፅ ሬዲዮ ዘግቧል የሶማሊያ ብሔራዊ ደህነት አማካሪ ሁሴን ሙአሊም ኢትዮጵያ የወደብ ስምነቱን ኢማትሰርዝ ከሆነ በአዲሱ ሰላም አስከባሪ ልዑክ ውስጥ የሚኖራት ተሳትፎ ለራሷ ጥቅም ልትጠቀምበት ትችላለች የሚል ስጋት አለን ብሏል ባሳለፉን የተፈ ፈረመው አወዝ አጋቢው የራስ ገዛ ሶማሊላንድና ኢትዮጵያ መንግስት የወደብ ስምነት በቀጠናው አዲስ እውነቶችን እየፈጠረ ይገኛል ስምነቱ ከአንድ ክልል ጋር የተደረገ ህገወጥ ስምነት ነው ያለችው ሶማሊያ ሂደቱን ሉዓላዊነትን እንደመጣስም ትመለከተዋለች በዚህም በቀጠናው በኢትዮጵያ ላይ ዲፕሎማሲ ጫና ለመፍጠር የተለያዩ ጥረቶች ያደርገች ያለችው ግብጽ ጋር ወታደራዊ ስምነት ሶማሊያ መፈጸማ ሌላ ስህተት ተብሎ ነበረ ሁለቱ አካላት የሚገኙበትን ውዝግብ በድርድር ለመፍታት በቱርክ አደራዳሪነት ሁለት ጊዜ ውጤታማ ሳይሆን ማሳየውን ቀርቷል በሳምንቱ መጨረሻ የጸጥታው ምክር ቤት የአፍሪካ ህብረት የድጋፍ ተልኮ በሶማሊያ አወቅ አቀርና እንደዚሁም በአካባቢው በሚገኙ የጸጥታ ሁኔታ ባደረገው ምክክር አትሚስን የሚተካ ልዑክ በቶሎ መጠናቀቅ አለበት ብሎ ነበር በጉባኤው ላይ የተባበሩት መንግስታት ድርጅት ዋና ጻፊን ወክለው የተገኙት ጀምስ ስዋን ሁለቱ ሀገራት አለም አቀፋዊ ግን መልኩ ልዩነታቸው እንዲፈቱ ጥሪ አቅርቧል የተባለው ተወካዩ በሁለቱ ሀገራት መካከል የሚገኘው ውጥረት በቀጠናው ላይ የጋራ ፍላጎታቸው በሆነ ሰላም እና ጦርነት ላይ ስጋትን ያስከትላል ብሏል ለምክር ቤቱ ንግግር ያደረጉት የሶማሊያ የውጭ ጉዳይ ሚኒስትር ሙሐመድ አሊም ኢትዮጵያ ሶማሊያ ውስጥ ሽብርተኝነትን ለመዋጋት ትገኛለች የሚለው ሰበብ ነው ሲሉ ተደምጧል አዲስ አበባን በአካባቢው የሚገኙ ተቃዋሚዎችና ታጣቂዎች የጦር መሳሪያ እያስታጠቀች ትገኛለች ሲሉ የውቀሱት ሚኒስትሩ ለሰላም ማስከበሩ ሂደት ስጋት ልትሆን ትችላለች ሲሉ የተደመጡት ኢትዮጵያ ከሶማሊያ ጋር ካላት ቅርበት አንጻር የአልሸባብ የሽብር ጥቃት ስጋት እንዳለባት የምትገልጸው ሶማሊያ ይህን ለመከላከል በአዲስ ሉክ ውስጥም መሳተፍ እንደምትፈልግ የኢትዮጵያ አቋም እንደሆነ ይነሳል የውጭ ጉዳይ ሚኒስትር አምባሳደር ታያዝቀ ስላሴ በአሜሪካ ኒውዮርክ በተካሄደ የተባበሩት መንግስታት ድርጅት 79ኛ ጉባኤ ላይ ከድርጅቱ ረዳት ዋና ጻፊ ጋር ባደረጉት ውይይት የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአሸባሪዎች እጅ ይወድቃል የሚል ስጋት እንዳላቸው ከዚህ ቀደም መግለጻቸው ይታወሳል በሌላ በኩል ደግሞ ኢትዮጵያ ሌላ የምስራች ሰምታለች ይኸውም የምስራች ከወደ ጅቡቲ የተሰማ ሆኗል ጅቡቲ የኢትዮ ሶማሌላንድ ስምነትን አለቃውን ስትል ተደምጣለች የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አልዩ ሲያነሱፍ በትናንትና ዕለት በአልጀዚራ አረብኛ ክፍል ጋር በነበራቸው ቆይታ ሲያነሱ ስለ ኢትዮጵያና ሶማሌላንድ ባህር በር ስምነት ተጠይቀው ምላሽ ሰጥተዋል ኢትዮጵያ በሶማሌላንድ የባህር ኃይል ጣቢያ ማቋቋም የኢትዮጵያ ብሔራዊ ደነት ጉዳይ በመሆኑ ስምነቱን አንቃውም በማለት እኛ የምንፈልገው ኢትዮጵያ ለወጪ ገቢ ንግድ የእኛን ወደብ መጠቀማ እንድትቀጥል ነው ብለዋል ሚኒስትሩ አያይዘው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በጥቅምት ወር ጅቡቲን እንደሚጎበኙ ገልጸው ጉብኝቱ በወደብ ጉዳይ የበለጠ እንደሚዋዩበት አንስተዋል ጋዜጠኛው ለሚኒስትሩ በኢትዮጵያ ሶማሊያ እና እንደዚሁም ግብጽ መካከል ስላለው ፍጥጫ ጅቡቲ ስላላት አቋም ተጠይቀው ጅቡቲ ገለልተኛ መሆን እንደምትፈልግና ችግሮች በዲፕሎማሲያዊ መንገድ እንዲፈቱ ጽኑ እምነት አላት ሲሉ ተደምጠዋል ወደ ቤተሰቦቻችን ለዛሬ ያዘጋጀናቸው ትኩስ አቀፍ ቀጠናዊና ና እንደዚሁም አበይት ጉዳዮች እነዚህን ይመስላሉ ለቻናሉ አዲስ ከሆኑ ቻናሉን ሰብስክራይብ ያርጉ ቪዲዮ ላይክ ሼር በማድረግ ወዳጅ ቤተሰብ የሆኑ ሀሳብ አስቴት ካሉት ላይ መልካም ጊዜ